የተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ እንደምን አላችሁ ተማሪዎች ይህ የስምንተኛ ክፍል የሂሳብ ትምህርት ነው ዩኒት 2 square roots q and cube roots በዚህ ላይ የመጀመሪያውን ሌሰን ባለፈው አይተናል how to square a number rational numberን square እንዴት እንደምናደርግ አይተናል square numbersዎችን እነማን እንደሆኑ ለማየት ሞክረናል ዛሬ ደግሞ ከዛው በመቀጠል ቀጥታ ሌሰን 2 ላይ የምንማረው አንድ ሆል ነምበር y ፐርፌክት ስኩዌር መሆኑን የምናረጋግጥበት መንገድ እንላለን ስለዚህ በቀጥታ ዴፊኒሽን እንጀምራለን ሌሰን 2 ላይ ማለት ነው this is lesson 2 ቀጥታ በዴፊኒሽን እንጀምራለን definition so let me write the definition እሺ ተማሪዎች እንግዲህ ከተማርነው በመቀጠል ያለ definition ነው a whole number y is called a perfect square እቺ very important perfect square is a perfect square or a square number ወይም ሌላ ስሙ square number ብለን ነው የምንጠራው square number if it is the square of a certain number say x ይላል እንግዲህ ያ ማለት ምን ማለት ነው if y is equal to x squared the number y is called a perfect square ብለን እንጠራዋለን ነው እንግዲህ ከዚህ ዴፊኒሽን ጋር የተያዙ ጥያቄዎች ልስጣችሁ questions ወደ ጥያቄ እንሂድ ተማሪዎች ጥያቄው ምን መስላችሁ show that 121 is a perfect square but 23 and 524 are not this is very important are not perfect squares ይላል ስለዚህ ይሄንን ለማሳየት let's see the solution እዚህ ጋር solution እንበልና እንቀጥል solution የመጀመሪያው 121 የሚለውን as a square of some number ለምሳሌ say a መጻፍ እንችላለን ወይ ነው can we write as 121 as a number a square ይሄንን መጻፍ እንችላለን ወይ ነው እስቲ አስቡ ተማሪዎች አንድ 10 ጊዜ 10 መቶ ነው you know that 10 times 10 100 መሆኑን 11 times 11 is 121 መሆኑን ማረጋገጥ ነው ስለዚህ ከዚህ እንግዲህ ተመልከቱ ፐርፌክት ስኩዌሮችን ስንፈልግ ከአንድ ጀምራችሁ ብትቀጥሉ ለምሳሌ ከ0 0 ፐርፌክት ስኩዌር ነው 0 ስኩዌርድ is equal to 0 ነው ስለዚህ 0 is a perfect square 1 perfect square ነው 1 squared is equal to 1 አራት perfect square ነው 4 ለማለት የሚያመጣው ቁጥር ማን ነው 2 times 2 ነው ማን አንድ ቁጥር እሱ በራሱ ተባዝቶ ያንን የተሰጠን ቁጥር የሚሰጥ ከሆነ ያ ቁጥር ፐርፌክት ስኩዌር ነው ብለን እንጠራው በዚህ መሰረት 10 times 10 100 ነው 11 times 11 121 ነው ስለዚህ here a is 11 ማለት this implies that which የምታመለክተን a is equal to 11 ስለዚህ 121 is 11 squared ብለን እንጽፈዋለን ስለዚህ ይሄ ምን ሆነ ማለት ነው ይሄ ቁጥር perfect square one because we write as a square of 11 ስለዚህ ቺኛዋን ምን ብለን ነው የምንጠራት perfect square ብለን እንጠራታለን አያችሁ እንግዲህ ተመልከቱ perfect square ብለን እንጠራዋለን ማለት ነው በዚህ አንፃር 23ን ብንሄድ 23ን ለማወቅ 23 4 squared ስንት ይመጣል 4 squared ማለት 4 times 4 ነው አይደለም 4 times 4 ደግሞ 16 ነው 5 squaredንም እንደዚሁ 5 ጊዜ 5 ማለት ነው ስንት ይመጣል 25 ይመጣል እነዚህ ሁለቱ መካከል ነው 16 ያንሳል 23 አሁን የተጠየቅነው 23ን ስለሆነ ነው ያንሳል 25 ስለዚህ በ16 4 ስኩዌር ነው ያንሳል 23 ተመልከቱ ይሄኛው አይታወቅም 23 ነው ያንሳል 5 ስኩዌር 23 ፐርፌክት ስኩዌር ልንለው አንችልም እንደዚሁም 4.1 4.2 4.3 ያለ እስከ 4.9 ድረስ ስኩዌር ብታደርጉት 23ን የሚያመጣ ቁጥር ሊኖር አይችልም ስለዚህ 23 is not a perfect square because it is between 4 squared 23 is between 4 squared and 5 squared እና በ4 squared እና በ5 squared መካከል ነው ስለዚህ ለማግኘት ስኩዌር የሚደረገው ቁጥር 4 ነው 25 ለማግኘት ስኩዌር የሚደረገው ቁጥር 5 ነው በ4 እና በ5 መካከል እንደሆነ እናውቃለን እንጂ
ይሄኛው ፐርፌክት ምክንያቱም 4.1 4.2 4.3 እያል እስከ 4.9 እያደረግን ይሄ ነው thus 23 is not a perfect square ስለዚህ 23 perfect square አይደለም ብለን እንሄዳለን ወደ ሁለተኛው ስንሄድ 524 የሚለውን ለማየት በማና በማመካከል መሆኑን እናረጋግጥ Similarly, በተመሳሳይ መንገድ 22 ስኩዌርድ ብታደርጉት እርስ በርሱ ብታባዙት 484 ይመጣል and ቀጣዩን 23ን ስኩዌር ብታደርጉት 23ን እርስ በራሱ ብታባዙት 529 ይመጣል 529 ይመጣል ነው ስለዚህ ይሄ የተባለው ቁጥር 524 በእነዚህ በሁለቱ ቁጥሮች መካከል በት 484 ያንሳል ከ524 ያንሳል 529 ይሄንን ነግሬያቸዋለሁ 22 ስኩዌር ነው ይሄን ተውት ይሄንን 23 ስኩዌር 22.1 22.2 እስከ 22.9 ድረስ ብትቀጥሉም ይሄንን ቁጥር ኤግዛክትሊ ልታገኙት አትችሉም ስለዚህ 524 is not a perfect square so 524 is not a perfect square ምክንያቱም በ484 22 ስኩዌርድ ነው 529 23 ስኩዌርድ ነው ስለዚህ 524 ደግሞ በሁለቱ መካከል ነው ያለው ምናልባት 22.1 22.2 2.3 ድረስ ይያላችሁ ስኩዌር ያደረጋችሁ ብትሄዱ ያንን ቁጥር የሚሰጥ አታገኙ ያንን ከቤታችሁ መሞከር ትችላላችሁ so 524 is not a perfect square አሁን ደግሞ ተማሪዎች use of prime factorization to determine perfect squares የሚለውን እናያለን ቀጥታ በኤግዛምፕል እጀምራለሁ Example. Okay. Example. Find the prime factorization of each of the following numbers and identify the perfect squares የሚል ነው። ስለዚህ ለእያንዳንዳቸውን prime factorization እንፈልጋለን። prime factorization አፈላለግ እንግዲህ lower grades ተምራቸዋል። 36ን በትፈልጉ በማካፈል በትፈልጉ በፋክተር 3 የ36ን prime factors ማግኘት ትችላላችሁ ማለት ነው። ስለዚህ በዛ መሰረት solution solution A 36ን እስቲ 36ን ለሁለት አካፍሉ ተማሪዎች ስንት ይመጣል 18 አይመጣም እንደገና ለሁለት አካፍሉት 9 ይመጣል 9 ለሁለት ስለማይካፈልም ለሶስት አካፍሉት ስንት ይመጣል 3 አንድ እስከሚቀር ድረስ ማለት ነው ለሶስት አንድ ስለዚህ የእነዚህ ብዜት ማለት ነው ይሄ ነው prime factorization ስለዚህ 36 is equal to ምን ይመጣል ማለት ነው 2 times 3 times 3 እንግዲህ ሁለት prime factors ሁለት ብቻ ናቸው ሁለት እና 3 ናቸው እነዚህን እኩል ሁለት ቦታ ከፈሏቸው እስቲ divide them into two equal parts እኩል ብትከፍሏቸው ሁለት ሲባዛ በ3 አንድ ግሩፕ ሲባዛ ሁለት ሲባዛ በ3 ብታደርጉት እኩል ከፈል ናቸው ይሄ ማለት ምን ማጣማል መሰላችሁ ይሄ 6 ነው ይሄም ታይምስ 6 አያችሁ ምን እንደምንጻፍ ነው ማለት ነው 6 ስኩዌር አይደለም ስለዚህ 36 is a perfect square therefore 36 is a perfect square ወደ ሁለተኛው እንሂድ እሺ ተማሪዎች የቢን ስናየው ደግሞ 194 ነው 194ን ለሁለት ብታካፍሉ 97 ነው 97 ፕራይም ስለሆነ ሌላ ፕራይም ፋክተራይዜሽን የለውም ስለዚህ ሁለት ጊዜ 97 ማለት ነው 194 ስለዚህ ይሄንን ሁለት እኩል ቦታ ልንከፍለው አንችልም ስለዚህ 194 is not a perfect square 400ን 400 ነው የሚለው 400ን ለሁለት ብታካፍሉት 200 ይመጣል ለሁለት ብታካፍሉት እንደገና 100 ይመጣል ለሁለት ብታካፍሉት 50 ይመጣል ለሁለት ብታካፍሉት 25 ይመጣል 25 ለሶስት የማይካፈል ለሁለት የማይካፈል ስለዚህ የሚካፈለው ለአምስት ነው ለአምስት ብታካፍሉት 5 ይመጣል 5 ለ5 ብታካፍሉት 1 ይመጣል የነዚህ ብዜት ነው prime factorization of 400 ስለዚህ this is 2 times
2 times 2 times 2 times አራት ጊዜ ነው 2 ከዛ 5 ሲባዛ በ5 ነው እነዚህን ፕራይም ፋክተሮች ሁለት እኩል ቦታ ከፈሏቸው ውስጥ this is equal to 2 times 2 times 5 ያንዱ ነው አያችሁ ሁለቶች ምክንያቱም አራት ሁለቶች ስላሉ እንደገና times አንዱ ደግሞ ያው እንደዚሁ 2 times 2 times 5 ምክንያቱም multiplication associative property እና commutative property ስለሚያሟላ በዚህ ልንጽፋቸው እንችላለን ነው ስለዚህ ይሄንን ሁለት ጊዜ 2 4 ጊዜ 5 20 ነው this is 20 አያችሁ ይሄም times 20 ነው እና ምን መጣ 20 squared ስለዚህ therefore 400 is a perfect square okay የሚቀጥለውን እንስቲ d እሺ based on this የሚከተለውን ኖት ልጻፍላችሁ ተማሪዎች እሺ ተማሪዎች እንግዲህ ለእናንተ ግንዛቤ እንዲኖራችሁ በሚል እቺን አጭር ኖት ጽፌላችኋለሁ ምን ይላል if a given whole number is a perfect square then its unit digit ማለት የአንድ ቤት ማለት ነው is either 0 and 4 5 አለ 5 ለምሳሌ እንደምሳሌ መውሰድ ይችላል 6 or 9 በቃ እነዚህ ዲጂቶች ብቻ ናቸው ሊሆኑ የሚገባ ነው ዩኒት ዲጂቶቹ ከነዚህ ውጪ ከሆነ ለምሳሌ the unit digit is 2 perfect square whole number ሊኖረን አይችልም 3ም እንደዚሁ 7 እና 8ም እንደዚሁ ስለዚህ ያሉን አማራጮች ዩኒት ዲጂታቸው 0 1 4 5 6 or 9 ከሆኑ ብቻ ነው perfect square whole numbers ሊኖረን የሚችለው ነው ስለዚህ ልክ መጀመሪያ አንድ given whole number እንደተሰጣችሁ ዩኒት ዲጂቱን ማየትና perfect square ሊሆን ይችላል አይሆንም የሚለውን በፕራይም ፋክተራይዜሽን ማረጋገጥ ይችላልላችሁ ማለት ነው ሁለተኛው no square whole numbers end with an odd number of zeros በነጠላ ቁጥር 0 ብዛት ካለው አንድ whole number perfect square ሊሆን አይችልም ነው ለምሳሌ 10 የዜሮ ብዛት 1 ነው 1000 የዜሮ ብዛት 3 ነው odd number ነው 100000 የዜሮ ብዛት 5 ነው እነዚህ perfect squareዎች አይደሉም ስለዚህ even መሆን አለበት ነው number of zeros even ከሆነ ለምሳሌ 100 10000 የሚለው perfect squares ናቸው because even number of zeros ስላላቸው በመሆኑም ተማሪዎች 1000 እንግዲህ በፕራይም ፋክተራይዜሽን 2 ሲባዛ በ2 ሲባዛ በ2 ሲባዛ በ5 ሲባዛ በ5 ሲባዛ በ5 ማለት ነው ስለዚህ ይሄንን ለሁለት እኩል ቦታ ልንከፍለው አንችልም ምክንያቱም 3 ሁለቶችና 3 አምስቶች አዜ ፋክተር ስላሉን ነው ስለዚህ ፐርፌክት ስኩዌር አለመሆኑን ነው ሌላው እንግዲህ እዚህ ቅድም ያስረዳዋችሁ የዜሮ ብዛት ኢቭን ከሆነ ብቻ ነው ለአንድ ሆል ነምበር ፐርፌክት ስኩዌር ሊሆን የሚችለው እዚህ ጋር የዜሮ ብዛት ደግሞ 3 ስለሆነ is not a perfect square ስለዚህ 1000 is not a perfect square የሚለውን አጠቃላለ እንግዲህ ይሄንን እንደማስታወሻ ወስደን ወደሚቀጥለው ሰብ ቶፒክ እንሂድ አሁን ደግሞ ተማሪዎች the square of a rational number in fraction form የሚለውን እናያለን ማለት ነው ባጭሩ እናያለን እሺ ተማሪዎች ያው ከዚህ በፊት rational number ዲፋይን ስናደርግ ዩኒት 1 ላይ አይታችኋል a over b is a rational number where a is an integer b is an integer but b is not zero ብለን ስለዚህ ይሄንን ስኩዌር እናደርገው ነው ይሄንን በፍራክሽን ፎርም የተሰጠውን rational number ስኩዌር እናደርገው ነው ምን እናገኛለን ነው ተማሪዎች ስለዚህ a over b squared ምን እናገኛለን የራሽናል ነምበር a over b ስኩዌር ብታደርጉት ምንድነው የምታገኙ ምንድነው ትርጉሙ መጀመሪያ ስኩዌሪንግ a over b times a over b አይደለም በራሱ ያን ቁጥር ሁለት ጊዜ ማባዛት ማለት ነው ይሄ ደግሞ ምን ይሰጠናል በፍራክሽን ህግ መሰረት a times a over b times b ማለት ነው laws of fraction ኒውመሬተር ከኒውመሬተር ዲኖሚኔተር ከዲኖሚኔተር አባዝተን በአንድ ፍራክሽን እናስቀምጣለን ማለት ነው and this becomes a square over b square በዚህ ጻፍ ነው ማለት ነው ይሄ የሚያመለክተው
the square of a, the rational number a over b is the square of the numerator over the square of the denominator. እሺ ተማሪዎች በዚህ እንግዲህ አንድ የተወሰኑ ኤግዛምፕሎች ሰርተን የዛሬው ሌሰን እናበቃለን። እሺ ተማሪዎች find the squares of the following rational numbers: a -6 over 5, b 10 over 11, c -10 over 11. እነዚህን ሶሉሽን እንስራት። ኦኬ solution: a -6 over 5 squared እዚህ ነው square the square ስለዚህ ይሄ -6 over 5 times -6 over 5 ማለት ነው ይሄ ማለት -6 times -6 over 5 times 5 ማለት ስለዚህ ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ መሆኑን ታውቃላችሁ ወይም -6 squared this is equal to -6 squared over 5 squared ማለት ነው አያችሁ ይሄ ደግሞ ፖዚቲቭ ነው የሚመጣው 36 over 25 እንደሚመጣ አውቃል ስለዚህ 36 the rational number 36 over 25 is a square number or perfect square ብለን እንጠራዋለን ማለት ቢን በምናይበት ጊዜ 10 over 11 ነው sorry 10 over 11 ነው ይሄንን ስኩዌር አድርጉት ስለዚህ 10 over 11 times 10 over 11 ማለት ነው ስለዚህ ይሄ ምን ይመጣል ተማሪዎች 10 ሲባዛ በ10 over 11 ሲባዛ በ11 ማለት ነው ይሄ ማለት 10 squared over 11 squared በአጠቃላይ ካስፈለገ ይሄ 100 over 121 ይመጣል ማለት ነው እንግዲህ ስኩዌር ስናደርገው ይሄ መጣ ማለት ነው ተማሪዎች ስለዚህ ይሄ ፐርፌክት ስኩዌር ነው ወይም ስኩዌር ነምበር ስኩዌር ራሽናል ነምበር ብለን እንጠራዋለን ማለት ነው ሲሚላርሊ በተመሳሳይ መንገድ -10 over 11 እንግዲህ እኩል መሆናቸው እንድታዩት ነው ይሄንን ያመጣሁት ኦፖዚት ናቸው ሁለቱ ስኩዌርድን ልክ እንደዛ -10 over 11 times -10 over 11 ማለት ነው ስለዚህ ይሄ ደግሞ -10 times -10 over 11 times 11 ማለት ነው ስለዚህ ይሄ -10 squared ነው ይሄ the square of -10 over the square of 11 ማለት ነው ስለዚህ ይሄ ልክ እንደዛው ኔጌቲቭን even number of times ብናባዙት ፖዚቲቭ የሚመጣው this is exactly 100 over 121 ይሄ ደግሞ እዚህ ጋር ካለው 100 over 121 ስለዚህ two opposite numbers rational numbers 10 over 11 እና -10 over 11 አንድ አይነት ስኩዌር ነምበር ሰጥተውናል ማለት ነው አንድ አይነት ስኩዌር ነምበር ሰጥተውናል ያንንም እንድታውቁ ነው እሺ ተማሪዎች ለዛሬ እዚህ ላይ ይበቃናል ለሚቀጥለው በሌላ ሌሰን እንገናኛለን ቻው ፀሐይ ነው ላስተማረ ሰው ግን ቀኖች